ኢትዮጵያ ዛሬ አራተኛውን የታላቁ ሄዳሴ ግድብ የውሃ ሙሌት መጠናቀቁን በይፋ አብስራለች የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መራራ ጉዲና አሜሪካ መግባታቸውን ለማወቅ ተችሏል በአዲሱ ዓመት የሰው ህይወትን የሚቀጥፉ የመሳሪያ ፈሙዞች በሙሉ ወደ መጋዘን መግባት አለባቸው ተባለ የመቀሌ ከተማ ፖሊስ በአጉሜ ሁለት ተፎካካሪ ፓርቲዎች ጠርተውት መንግሥት ሳይፈቅድ ሰላማዊ ሰልፍ ለማካሄድ በማነሳሳት በመሳተፍ ምክንያት በቁጥጥር ስር ያዋላቸውን እየፈታ መሆኑ ተገልጿል በመጀመሪያ ወደ ያዝንላችሁ ዜና ስናመራ ኢትዮጵያ ዛሬ አራተኛውን የታላቁ ህዳሴ ግድብ የአባይ ግድብ የውሃ ሙሌት መጠናቀቁን በፋብስራለች። አብስራለች ጠቅላይ ሚኒስትር ዶክተር አብይ አህመድ ይሄኛው አራተኛ ዙር ሙሌት የመጨረሻው ስለመሆኑ በማህበራዊ ትስስር ገጻቸው ላይ አስፍረዋል ሙሌቱ በስኬት በመጠናቀቁ በገንዘባቸው በእውቀታቸው በጉልበታቸው በጸሎታቸው በስራ ሁለት ተሳተፉ ምስጋና አቅርበው እንኳን ደስ አላችሁ ብለዋል ለኢዚያ ቃላቸውን የሰጡት የኢትዮጵያ ተደራዳሪ ቡድን መሪ ና በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሽ በቀለ ደግሞ ባለፉት አራት ዓመታት የውሃ ሙሌት ስራውን ለማከናወን የሚያስችል በቂ የዝናብ መጠን መገኘቱን አስረድተዋል የውሃ ሙሌት ስራው በታችኛው ተፋሰስ ሀገራት ላይ ምንም አይነት ጉዳት በማያደርስ መልኩ መከናወኑን ገልጸዋል ለአብነት በዘንድሮ ክረምት በግብፅ የሚገኘው የአስዋን ግድብ ከበቂ በላይ ውሃ በመያዙ ምክንያት በግድቡ ማስተንፈሻ አማካኝነት ውሃ የማፍሰስ ስራ ሲያከናውን መቆየቱን ጠቁመዋል ይህም ታላቁ የህዳሴ ግድብ የሶስቱ ሀገራት የትብብር ምንጭ ከመሆን ባሻገር በታችኛው ተፋሰስ ሀገራት የሚያስከትለው ጉዳት እንደሌለ በተግባር ያመላከተ ስለመሆኑ አብራርተዋል አሁን ላይ ኃይል ማመንጨት የጀመሩት ሁለቱ ተርባይኖች በስራ ላይ መሆናቸውን ጠቅሰው በተያያዘው በጀት ዓመት ሌሎች ተጨማሪ ተርባይኖች ወደ ስራ እንደሚገቡ አሳውቀዋል አራተኛው ዙሬ ውሃ ሙሌት በስኬት መጠናቀቁ በግድቡ ግንባታ ሂደት ሌላኛውን አዲስ ምዕራፍ የከፈተ መሆኑንም ገልጸዋል ከዚህ በኋላ የሚኖሩት ስራዎች ከዚህ ቀደም ከተለፋባቸው የተሻሉ እንደሚሆኑ የጠቀሱት ዶክተር ኢንጂነር ስለሺ ይህ ለኢትዮጵያን ትልቅ ስቄት ነው ብለዋል በተያያዘ ዜና ግድቡ ከዚህ በኋላ ውሃ አይዝም ወይ የሚል ጥያቄ ተነስቶ ነበር የታላቁ ህዳሴ ግድብ አራተኛ ዙር ሙሌት መጠናቀቅን ተከትሎ ጠቅላይ ሚኒስትሩ የመጨረሻ ሙሌት ሲሉ መግለጻቸውን ተከትሎ በርካቶች ግድቡ ካሁን በኋላ ውሃ አይዝም የሚል ጥያቄ ፈጥሮባቸዋል ይህንን በተመለከተ ቃላቸውን ለኢትዮ ኤፍፒም 178 ሬዲዮ ጣቢያ የሰጡት የውሃና ኤነርጂ ሚኒስተር ሚኒስተር ዶክተር ኢንጂነር ሀብታሙ ተፋ ተከታዩ ማብራሪያ ሰጥተዋል ዶክተር ኢንጂነር ሀብታሙ ተፋ አራተኛና የመጨረሻ የውሃ ሙሌት የተባለው አራት ዙሮች ከፍተኛ የውሃ መጠን የሚያስፈልጋቸው በመሆኑ ነው በእነዚህ አራት ዙሮች ግድቡ መያዝ ያለበትን የውሃ መጠን መያዝ ችሏል አራተኛና የመጨረሻው ሲባልም ከዚህ በኋላ የውሃ ሙሌት አይደረግም ማለት እንዳልሆነ መታወቅ አለበት የልቁንም ግድቡ እየተጠናቀቀ በመሆኑ ከፍተኛ ህዋ መጠን ሳያስፈልግ ይከናወናል በማለት ገልጸዋል በሁለተኛ ደረጃ ዶፍቲዩብ ያዘጋጀላችሁ ዜና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መራራ ጉዲና አሜሪካ መግባታቸውን ለማወቅ ተችሏል ፕሮፌሰሩ በአሜሪካ ለአንድ ወር እንደሚቆዩ የፓርቲው ዓለም አቀፍ ድጋፍ ቡድን አሳውቋል በአሜሪካ ቆይታቸው ወደ ተለያዩ ግዛቶች በማቅናትና ከኦሮሞ ተወላጅ ዲያስፖራዎች ጋር ውይይት ያደርጋሉ ይፋዊ ወይም መደበኛ ባልሆኑ የተለያዩ ጉብዣዎች ላይ በመገኘት ከወዳጆቻቸውና ከፓርቲው ደጋፊዎች ጋር ይነጋገራሉ በኦፌኮ ዓለም አቀፍ የድጋፍ ቡድን አዘጋጅነት የሚካሄድ ቨርቹዋል ኮንፈረንስ በመምራት ከዓለም አቀፍ የኦሮሞ ተወላጅ ዲያስፖራዎች ጋር በመገናኘት በወቅታዊ ክልላዊ ፖለቲካዊ ጉዳዮች ላይ ወቅታዊ የኢትዮጵያ አሳሳቢ ችግሮች ላይ እንዲሁም የኦሮሞ ህዝብ ትግል አሁናዊ አሁናዊና ቀጣይ ሁኔታን በተመለከተ ይመክራሉ ፕሮፌሰር መራራ ጉዲና ወደ አሜሪካ ሀገር ያቀኑት የፓርቲው ተቀዳሚ ምክትል ሊቀመንበር አቶ በቀለ ገረባ በአሁኑ ወቅት በኢትዮጵያ ያለው ፖለቲካዊ ሁኔታ በሰላማዊ መንገድ ለመታገል ሆነ በግል በነፃነት ለመኖር አሳሳቢ በመሆኑ በሄዱበት አሜሪካ ሀገር ጥገኝነት መጠየቃቸውን ካሳወቁ ከ ሁለት ቀናት በኋላ ነው በሶስተኛነት ወደምንመለከተው ዜና እናልፋለን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ አክሱሞ ዕጨጌ ዘመን በረ ተክለ ሃይማኖት የ2016 ዓ.ም የዘመን መለወጫን በማስመልከት አባታዊ ቃለ በረከት አስተላለፉ። ከመልእክታቸው የተወሰደ ያለፈው ዓመት ያሳረፈብንን ሁለንተና ተጽዕኖ በሚገባ አስተውለን ዳግም ወደ አዲሱ ዓመት እንዳይሸጋገርብን ካላደረግን አዲሱ ዓመት ለእኛ የሚሰጠን ትርጉም ምንድን ነው ባለፉት ዓመታት በሃይማኖት በባህል በታሪክ በኢኮኖሚ ና ፖለቲካዊ እንዲሁም በህዝባችን ስር የሰደደውን የእርስ በርስ መጠራጠር ከልብ መርምረን ወደ ድሮኛነታችን ካልተመለከትንስ አዲስ ዘመን እያል ማክበራችን ምን ፋይዳ አለው ይህንን ሁሉ በአዲሱ ዓመት በማጤን ያለፈውን ጎጅ ነገር በመተው ጠቃሚውን ግን ይበልጥ በማጠናከር አዲሱን ዓመት መቀበል አለብን አዲሱን ዓመት መቀበል አለብን ከሁሉ በላይ ለሀገራችንና ለህዝባችን የሚጠቅመው ምንድን ነው በሚለው በምር መስራት አለብን በመለያየት በመፎካከር በመበቃቀል በመናናቅ የራስን ጥቅም ብቻ ለማስጠበቅ በመጣር ጊዜ ያገኘው ብሎ ኃይልን በመጠቀም የህዝብን ጥቅም ማስከበርና የሀገርን አንድነት ማስቀጠል አይቻልም ሀገራችንና ህዝባችን ወደ መቀመቅ እየከተቱ ያሉ እንደዚህ ያሉ አስተሳሰቦች ናቸው እነዚህ ሁሉ ከአሮጌው ዓመት ጋር አብረው መወገድ አለባቸው በአዲሱ ዓመት የሰው ህይወትን የሚቀጥፉ የመሳሪያ ፈሙዞች በሙሉ ወደ መጋዘን መግባት አለባቸው ችግሮችን በውይይት አሊያም በህግ እየተፈቱ የሀገርና የህዝብ ለዋላዊነት ነፃነትና አንድነት መረጋገጥ አለበት ሀገርና ህዝብን ለዘለቄታው በአንድነት የሚያስቀጥሉ የህግ የበላይነት ማክበር እኩልነትን ማረጋገጥ የጋራ ተጠቃሚነትን እውን ማድረግ የተጎዳውን መደገፍ ሆድ የባሰውን ማለዘብ የተጠቃውን ማጽናናት ሲቻል ነው በአዲሱ ዓመት ይህንን ለማድረግ በቁርጥ ከተነሳን ሰላማችን ወደ ነበረበት ይመለሳል ሀገራችንም በበረከት ትሞላለች ስለዚህም ኢትዮጵያውያን የሆናችሁ ልጆቻችን ሁሉ ይህንን ጥሪያችን ተቀብላችሁ የጥፋት መሳሪያችሁን ማስቀምጣችሁ ወደ ሰላም ማድ ቀርባችሁ በወንድማማችነት መንፈስ ችግራችሁን በክብ ጠረጴዛ በውይይት በመፍታት የሀገሪቱና የህዝቡን አንድነት እንድታስቀጥሉ ሁሉን በሚያይ በእግዚአብሔር ስም እንማጸናችኋለን በመጨረሻ የዛሬው መረጃችን የሚሆነው የመቀለ ከተማ ፖሊስ ጳጉሜ ሁለት ተፎካካሪ ፓርቲዎች ጠርተውት መንግስት ሳይፈቅድ ሰላማዊ ሰልፍ ለማካሄድ በማነሳሳትና በመሳተፍ ምክንያት በቁጥጥር ስር የዋላቸውን እየፈታ መሆኑን ገልጿል የተፎካካሪ የፖለቲካ አመራሮች በሰጡት ቃል ህክምና የሚያስፈልጋቸውን ጨምሮ የፖለቲካ ፓርቲ ሊቀመና ና ጋዜጠኛ ገና አልተፈቱም ብለዋል ከመቀሌ ከተማ ፖሊስ የተገኘ መረጃ እንደሚያስረዳው 46 በቁጥጥር ስር የነበሩ ተጠርጣሪዎች ቅዳሜ ጳሚ 4215 ዓም ተላቀዋል የሳልሳይ ወያነ ትግራይ ሳውት ምክትል ሊቀመንበር አቶ አሉላ ኃይሉ ና የውድብ ናጽናት ትግራይ ውናት ጽህፈት ቤት ኃላፊ አቶ ሀፍቶም ኪዳነ ማርያም በሰጡት መረጃ የውናት ሊቀመንበር ዶክተር ደጀን መዝገበ የሳውት ሊቀመንበር ሀያሉ ጉዳፋይ የአረና ለሉዓላዊነትና ዲሞክራሲ ሊቀመንበር አንዶም ገብረስላሴ የባይቶና አባይት ትግራይ አስተባባሪ ኪዳነ አመነ የባይቶና አባይ ትግራይ አስተባባሪ ክብሮን በርሀ ሳውት ከፍተኛ አመራር አብለሎም ገብሪ ሚካኤል ና ጋዜጠኛ ተሻገር ጽጋብ ገና አልተፈቱም በተለይ በከባድ ድብደባ የተጎዳው ጋዜጠኛ ተሻገር ጽጋብ እስካሁን ተገቢ ህግምና አላገኘም ብለዋል የትግራይ ጊዜ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ጳጉሚያንድ 2015 ዓ ለሚዲያዎች በሰጡት ቃለመጠይቅ ሰልፍ እንዳይካሄድ ለመከልከል ሳይሆን በተጨባጭ ካለው የጸጥታ ስጋት አንጻር ነው ሰልፉ እንዳይካሄድ እያደረግን ያለ ነው ማለታቸው ይታወሳል የትግራይ ጊዜ አስተዳደር ፍትህ ቢሮ ጳጉሜ 3 2015 ዓ ም ባወጣው የጽሑፍ መግለጫ ፖሊስ በቁጥጥር ስራ የዋላቸውን መብት እንዲጠብቅና እንዲያከብር ጥሪ አቅርቧል የትግራይ ዓለም አቀፍ ሙራና ባለሙያዎች ማህበር ጂስቲስ ጳጉሜ 22015 በተፎካካሪ የፖለቲካ ፓርቲዎች የተጠራው ሰልፍ ተከትሎ ፖሊስ በዜጎች ላይ የፈጸመው ድብደባ ና ስር በመቃወም ህግ እንዲከበር የሚያሳስብ መግለጫ አውጥቷል የትግራይ ዓለም አቀፍ ሙራና ባለሙያዎች ማህበር ጂስቲስ በአጉሜ 3 2015 ዓ ም በእንግሊዝኛ ቋንቋ ባሰራቸው መግለጫ የዜጎች የመቃወም መብት እንዲከበር በተጠራው ሰላማዊ ሰልፍ ምክንያት የተጎዱ ዜጎች ህክምና እንዲያገኙ የታሰሩ ፖለቲከኞች ጋዜጠኞች ና ሲቪሎች በአስቸኳይ እንዲፈቱ ሰልፉን ምክንያት በማድረግ በዜጎች ጥቃት የፈጸሙ የፖሊስ አባላትና አዛዥ ለህግ እንዲቀርቡ በአጠቃላይ የተፈጠረ ጉዳይ በገለልተኛ አካል እንዲጠራ ጥሪ አቅርቧል የዛሬው ዕለታዊ የዶፍ ቱብ የዜና ጥንቅር እንደተመቻችሁ ተስፋ እናደርጋለን አሁንም ቻናሉን ላይክ ሰብስክራይብ ሼር ኮሜንት ማድረግ እንዳይረሳ መልካሙን ተመኘን